زرفياون سرعاتو كالت قيره بستكر راسو كو جنرالوچو سرعاتو نديقوي نو يفلغوت مكنياتو بسرعاتو تتقاميوش نوال باماراو كلل قدم يطيقو مثال يالا بيوچن بوتاوچ بتدغاغامي كو عند سمون يونكشن تبلو يمتداو درجت بيجي بانكوچن زرفو نبر باماراو كلل فانو زرفيا يكايدم بانكوچن ايزر فمنجاون لبانكوچ انكبكابي يادرغال لتقوامات انكبكابي يادرغال نغرغن بتصاراريو يمكلاكا يابي يمكلاكا حيل زرافي بودن هونوال بطورنت بدرون بتانك بمورتار بروكيت يمعودمون بتشعر متن بيان لبت ادي الفلاجي هونوال يهمدنو كيراي سبسابي هونوال يهي كيراي سبسابي نت كسرعاتو قاري تيازنو سلازي سرعاتو اسكالتو قد الدرس بامستامت وست اندازي يرميزة قنن بتكتاتاي منم لنووطاي مانيشل اتوبيا زكي عدرقا الجيج بتام زكي عدرقا يواردات ديفولت وردتنو باسي حالي سلاسي زبنا منغستال هونم مكو ديفولت بدر قال هونم مكو ديفولت إذن بمنز ينوي منغستال هونم ديفولت عون ديفولت عدرقا اللي شاقريتو يه زك عدرقونا زك عدرقا مانو بلا متى يقنور بنا سرعاتونو عقزازونو يبلاينتونو تتاكينتونو ينن ككارنو زم بلا إتوبيا لمي كتلو تاسر هيا سلاسة عمتات بطورنات بچا تكتل يمينو يادا ما واتان مكناتون إتوبيا تفارع الرسال لج قاس بقاس دامو قاس بقاس قراجيو قاس بقاس تقريو قاس بقاس ولايتاو صماليو اومو يتردى هنيتاون بدم يتغنز بميهد بدقزي يسرات لكو يميشد بطردل عيطا يهنم سنزي جنرالو چون ماسا سباچو በምዕራብ አገሮች የምንኖር ኢትዮጵያን በጣም ኢንቮልቭድ ነን በጣም በልዩ ልዩ ዘዴ ሰላም ይፈጠር እንላለን የኢኮኖሚ ቀባ ይደረግ እንላለን ወዘተ እንዳመለካከታችን አንዳንዶቹ ስርዓቱ ይቀጥል እንላለን ወዘተ ስርዓቱ ይውደም እንላለን ወዘተ አማራጭ የሽግግር መንግስት እንላለን ወዘተ ይሄ ሁሉ አለ ነገር ግን አሁን በአሁኑ ወቅት አደረ የምለው ለዲያስፖራው በኢትዮጵያ ላይ እቅባ መደረግ አለበት የኢኮኖሚ እቅባ መደረግ አለበት የሰዎች እቅባ መደረግ አለበት የሰዎች እቅባ ምን ማለት ነው ሳንክሽኑ ገዳይ የሆኑ በጦርነት ፍጅት በልቂት ዜጎችን በመግደል ተባባሪ የሆኑ ባለስልጣናት እገዛ እንዲደረግባቸው እመኛለሁ ይሄን ለማድረግ ዲያስፖራው ምንም የሚከለከለው ነገር የለም የሚከለከለው ነገር ቢሮ ባንድ ድምጽ ለመናገር አልመቻሉ ነው ይሄን ካደረግ ኢትዮጵያ ካለችበት እጅግ በጣም ልንወጣ የማንችል አጣብቂኝ ለመውጣት የምንችልበትን እድል ለመፍጠር የምንችል ይመስለኛል ግን ያሁኑ ስርዓት በድጎማ ገንዘባችን እየላክ ወቀራችን እየላክ የምንደግፍ ከሆነ ተናስን ተከብራችሁ ህብረሬዶ ቤተሰቦችና አድማጮች በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ የቀድሞ ዓለም ባንክ አማካሪ ዶክተር አክሎክ ቢራራን ጋብዘናቸዋል ዶክተር አክሎክ ቢራራ እንግዲህ በተለይም ሙስናን አስተካከው ከሀገር የሚሸሹ ሀብቶችን መሰረት አድርገው በተለያዩ ግዚያት ያወጧቸው መጽሐፍት በተለይ ድርጅታዊ መዝበራ ኢትዮጵያ እንዴት ባለ መንገድ ስትዘረፍ እንደነበር የሀገር ሀብት እንዴት ባለ መንገድ ከሀገር ሲወጣ እንደነበርና ሙስናው አገሪቱን ከጊዜ ወደ ጊዜ አስከፊ ደረጃ ላይ እንዳደረሰ ከዚህ ቀደም በጥናት የተደገፈ መጽሐፍ ጭምር ማውጣታቸው ይታወቃል የመሬት ቅርምትንም ሌሎችንም ጉዳዮች አስተካከው በየጊዜው አጣቸው መጽሐፍት እንግዲህ ዛሬ ድረስ እስከ ለዛገር ላይ የተሰሩላሉ ወንጀሎች እንደ ማጣቀሻ የሚቆጠሩ ናቸው ዛሬም ባለው የሀገራችን ወቅታዊ ሁኔታ ላይ በተለይም የአብያ መዳገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ በተጓዳኝ ደግሞ ይሄን ጦርነት ለማስከድ የሚጠቀምባቸው እንቅስቃሴዎችን መሰረት አድርጎ ቢያንስኛ ምን ማድረግ እንችላለን የሚለውን ጉዳይ አንስተን እንድንወያይ ጋብዘናችኋል የፕሮግራሙ አዘጋጅ አብታሙ አስፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ጤና ይስጥልኝ ዶክተር አክሎክ እንደምሰነበቱ እንኳን ለአዲሱ አመት አቀርበው
በጣም አመሰግናለሁ እንደሚሰነበት ካቶ ሀፍታሙ አንተንም ቤተሰብም እንኳን አደረሳችሁ ላለው ለፈረንጆቹ በዓል አዲሱም የፈረንጆች በዓል ፊታችን ላይ ተደቅኗል ለሱም እንኳን አደረሳችሁ ላለው አመሰግናለሁ አቶ ሀፍታሙ ከልብ አመሰግናለሁ እኛም ለህብር ሬዲዮ ቤተሰቦችም አድማጮችም እንኳን ለአዲሱ የፈረንጆች አመት አደረሳችሁ ማለት እንወዳለን እንግዲህ ያመቱ የመጨረሻ ቃለ መጠይቅ ነው ከኔ ጋር እናደርገው በተለይ በአገር ቤት እንግዲህ ከጊዜ ወደ ጊዜ እርሶ አስቀድሞ ለማስጠንቀቅ ሞክረዋል በአንድ በኩል በአማራ ህዝብ ላይ ጦርነት የከፈተው ኃይል በሰላም ስም ከሚሸነግል ይልቅ በጦሩን ከአማራ ክልል እንዲያስወጣ በአማራ ህዝብ ላይ የሚደረገው ጥቃት እንዲቆም የጠየቁበት ሂደት አለ ዛሬም ያ ተግባራዊ አልሆነምና እንደው ወደ ኢኮኖሚያዊ ጉዳዮች ውይይታችን ከመግባታችን በፊት ስርዓቱ በአማራ ህዝብ ላይ የከፈተውን ጦርነት ለማቆም ፍላጎት ማጣትና አሁን ያለውን ተጨባጭ ሁኔታ በተለይ አማራ ህዝብ ራሱን ለመከላከል የሚያደርጋቸውን እንቅስቃሴ ሰዎች እንዴት ይያዩት ነው? አመሰግናለሁ አቶ አፍታሙ ቀደም ሲል ካንተ ጋር መቼም ብዙ ጊዜ ነው ውይይት ስናረግ ይሄ በአማራው ላይ የተከሰተው እልቂት ጥፋት በደንብ የተቀነባበረ እና በተቋም ደረጃ ራሱ ህገ መንግስቱን ብንመለከተው ምን ያሳይ ነበር ጠቅላይ ሚኒስትር አብይ ስልጣን ያዘበት በኋላ የሆነውን በተደጋጋሚ ስናየው ምን ያመለክታል የሚለው ጥያቄ በጣም ወሳኝ ነው። አንዳንድ ሰዎች በጣም ያሳዝነኛል አማራዎች ጭምር ለምንድን ነው እንጂ ሁኔታውን የምታባብሰው ብሎ የጠየቀን ሰው አለ። ለምንድን ነው በመሬት ላይ ያለው የተለየ ነው የሚል አቋም ያላቸው እንዳሉ አሁንም አምናለሁ። ምን አለበት አማራው ለ3000 ዓመት ገዝቷል፣ አሁን ደግሞ ተራቸውን ኦሮሞዎች ቢገዙ የሚልም አንድ ሰው ለባለቤቴ ይህንን ንገሪው ብሎ የነገራታል። እና በጣም የሚያሳፍረው ምንድነው እኛ መገንዘብ ያለብን የአማራ ፋኖ እንቅስቃሴ የጀመረው ወዶ አይደለም። የአማራው ህዝብ የትም ቦታ በሰላም ቤተሰቡን ይዞ ለመኖር አልቻለም፣ ያልቻለበት ሀገር ነው። ይሄ የተጀመረ በአብይ አህመድ ነው አልልም፣ ከዚያ በፊት ነው የጀመረው። ነገር ግን ሁኔታው በአብይ አህመድ ዘመነ መንግስት ባለፉት 5 ዓመታት በጣም በጠነከረ ሁኔታ ተቋማዊ በሆነ ደረጃ ተካሂዷል። መንግስት የመንግስት ሚናውን ትቶ የመንግስት ሚና ሁሉም ኢትዮጵያውያን የዓለም ህዝብ እንደሚያውቀው የመንግስት ሚና ሁሉንም ዜጎቹን ማገልገል ነው። ወገንተኛ ሊሆን አይችልም። የብሔር ስርጭት ያለባት ሀገር መሆኗ ኢትዮጵያ ጥሩ ነው እንጂ መጥፎ ሊሆን አይችልም። ምክንያቱም ልንለውጠው አንችልም። ከ80 በላይ ዘውጎች የሚኖሩባት ተቻችሎ የሚኖሩባት ሀገር ናት። ሌሎችም ሀገሮች ያለውን የኢኮኖሚ ሁኔታ አሁን ተመልከተው እስኪ አቶ ሀብታሙ። በአሁኑ ወቅት በጣም ከፍተኛ የኢኮኖሚ ልማት የሚያሳዩ ሀገሮች ናይጄሪያ፣ ግብፅ፣ ሞሮኮ፣ ደቡብ አፍሪካ፣ ኬንያ የመሳሰሉት ናቸው። የናይጄሪያ የህዝብ ስርጭት ከኢትዮጵያ በላይ ነው። ናይጄሪያ በአፍሪካ ደረጃ የመጀመሪያውን ደረጃ በገቢ ጂዲፒ በጠቅላላ ገቢ በኩል ከፍተኛውን አንደኛውን ደረጃ ይዛለች። ግን ናይጄሪያ ቀውስ እንደነበረበት እናስታውሳለን። በእኛ እድሜ ነው ቢያፈራ ጦርነት የተካሄደው፣ ግን ለመፍታት ችላለች። ግብፅን፣ ሞሮኮን፣ አንድ ወጥ የሆኑትንም በአብዛኛው የአረብ ሀገሮች የሆኑትን ወደ ጎን ልተዋቸው። ኬንያ በቅርብ የማውቃት ሀገር ናት። ተመላልሽ ይሄድ የነበረው አገሬ ለመግባት ስለማልችል ለእረፍት ይሄድ የነበረው ኬንያ ነው። ለ30 ዓመታት እየተመላለስኩ ነበረ። ያች ሀገር በጣም ተለውጣለች በሚያስደንቅ ደረጃ። ሁሉም ነገር ተፈቷል፣ ችግር የለም አልልም፣ አለ። ነገር ግን የኢትዮጵያ ኢኮኖሚ የኬንያ ኢኮኖሚ ከኢትዮጵያ
ይበልጣል ጠቅላላ ገቢዋ በስራ ስርጭት በኩል በዘመናዊነት በኩል በመሰረተ ልማት በኩል ወዘተ በሁሉም ብናነጻጽረው። ስለዚህ ይሄ በአማራው ህዝብ ላይ የሚካሄደው እልቂት ሆነ ተብሎ የሚደረግ ነው። ሆነ ተብሎ ደሊበሬት በደንብ በቅድ የሚሰራበት መንግስት መከላከያ ኃይል የገባበት እና የአማራው ህዝብ የሚታገለው ለህልውና መሆኑ ለዚህ ነው። ስለዚህ ይህንን ላሰምርበት እፈልጋለሁ። አማራው መልሶ ስልጣን ያዝ የሚል ቅዠት ውስጥ የገባ ሰው እኔ አልሰማሁም። ይሄ ዝም ብሎ ማዘናጊያ ነው እንጂ የአማራው ህዝብ የሚፈልገው በነፃነት በሰላም በአገሩ እንደ ሁሉም ኢትዮጵያውያን ተከብረው የሚኖርባትን ሀገር እንመስረት የሚል እንቅስቃሴ ነው ያለው። ስለዚህ እዚህ ላይ ባካችሁ ኦሮሞም አማራ መሆን አያስፈልግም። አማራነት አይደለም ይህንን ኤክስፕሌን የሚያደርገው ሰብአዊነት ነው። በሰብአዊነት ሁላችንም ተከብረን የሚኖርባት ኢትዮጵያ ትኑር የሚል ስለሆነ አደራ የሚለው ለአማራው ብቻ አይደለም፣ ለኦሮሞው፣ ለጋሞው፣ ለሶማሌው፣ ለአፋሩ፣ ለትግራዩ። ምክንያቱም ይህች ሀገር ሰላምና እርጋታ ከሌላት ሁላችንም ሁሉም ኢትዮጵያውያን ተመሳቅለው የሚኖሩባት እንዲያውም ለመኖር የማይችሉባት ሀገር እየሆነች ነው። አመሰግናለሁ። ከልብ አመሰግናለሁ ዶክተር አክሎክ። እንግዲህ መቼም ያው ይሄ የጥላቻ ትርክቱ ውጤት ያው አማራ 3000 ዘመን ገዝቷል የሚባል የታሪክ ማስረጃ የማይቀርብበት አማራ እንደ ህዝብ ተነጋግሮ መክሮ ወስኖ የገዛበት ሂደት የለም። እንግዲህ የአማራም የኦሮሞም የትግራይም ሆነ ኤርትራ የተለያየ ብሔር ብሔረሰብ የመጡ ግለሰቦች በአንድም ሆነ በሌላ መንገድ ማዕከላዊ መንግስትን የየአካባቢያቸውን አስተዳደር ሲመሩ የነበረበት እንቅስቃሴ አለ። አሁን ያ የጥላቻ ትርክት እንግዲህ ውጤት አላመጣም። ያን የጥላቻ ትርክት ደግሞ እናሳካለን በሚል በአማራ ህዝብ ላይ ጦርነት የተከፈተበት ሂደት አለ። አብይ አህመድ በአደባባይ በፓርላማ የአገሪቱን በጀት ሁሉ ከፈለኩ ለጦርነት አውዬ ይህን ጦርነት አሸንፋለሁ እስከ ማለት የደረሰበት እንቅስቃሴ አለ እና በአሁኑ ወቅት በተለይ የአገሪቱ የውጭ ምንዛሪ መመናመን አገሪቱ ዕዳዋን መክፈል አለመቻል፣ እንግዲህ በእርግጥ ዕዳ መክፈል አቅቶን አይደለም፣ ዕዳ የመክፈል አቅም አለን፣ ነገር ግን ተከፋዮቹን በኩል አይንን ማየት ነው የሚል እንደው ጨፍኑ ላሞኛችሁ አይነት ነገር ባለፈውም አስተያየት ሰጥተውበታል። እና በሌላ በኩል የመንግስት ወይም የስርዓቱ ያገዛዙ ትኩረት ደግሞ የጦር መሳሪያ መሰብሰብ ነው። ዛሬም የአማራ ህዝብን ህጻናት፣ ሴት ሳይለይ በድሮን እየጨፈጨፈ ያለበት እንቅስቃሴ አለ። ያው በኦሮሚያ ክልል ደግሞ ማንነት ተኮር ጥቃቱም ያልቆመበት እንቅስቃሴዎች አሉና በተለይ ውጭ የሚገኘው ኢትዮጵያዊ ትውልደ ኢትዮጵያዊ ለዚህ ስርዓት ዶላር እንዳይደርስ ማድረግ ላይ ሰፊ ትኩረት መስጠት የለበትም ወይ? የሀገር ሀብት እየተዘረፈ ነው፣ ባለስልጣናት የውጭ ሽርሽር ላይ ናቸው፣ የውጭ ሕክምና ለውጭ ጌጣጌጥ የሚወጣ ገንዘብ መቼም በተረኝነት በከፍተኛ ደረጃ እየተጋነነ እየተዘረፈች ያለችበት አገር አለ። በሌላ በኩል ደግሞ ያው ዜጎች ደሞዝ እንኳን የማይከፈላቸው ዜጎች እየተደበደቡ በግድ ስሩ የሚባሉበት እንቅስቃሴ በተለይ ደቡብ አካባቢ እያደገ መምጣቱ ይገለጻል። እና በተለይ በውጭ የሚገኘው ኢትዮጵያና ትውልደ ኢትዮጵያዊ የስርዓቱን ጦርነት የማይደግፈው በተለይ ደግሞ አማራው ህዝቡ ላይ ይሄ ሁሉ እሳት እየወረደ ወደ አገር ቤት የሚልካቸው ገንዘቦች ላይ ጥንቃቄ በማድረግ ይሄ ኃይል ተጨማሪ የውጭ ምንዛሪ የማያገኝበትን መንገድ መፍጠር የለበትም ወይ? ለአንድና ለሁለት ብር ልዩነት ተብሎ ህዝብን ለሚገል ስርዓት በአንድም ሆነ በሌላ መንገድ ዶላር የሚያገኝበትን መንገድ ማስቀረት አይገባም ወይ? በተለይ እንግዲህ እርስዎ ደጋግመው ከዚህ ከውጭ ከሚገኘው ገቢ ረሚታንስን በተመለከተ የሚያነሷቸው ጉዳዮች አሉ። ዛሬም ቁጥሩ እያደገ ነው የመጣው። ያ ማለት እንግዲህ የስርዓቱ ጉልበት በዶላር እየደረጀ ነው ማለት ነው በራሳችን ምክንያትና፣ ይህንን እንዴት ማስተካከል ይቻላል? በአንድ በኩል ቤተሰብ እየረዳን እርስዎ እንደሚሉት በተደጋጋሚ፣ በሌላ በኩል ደግሞ ስርዓቱ የውጭ ጉዳይ የውጭ ምንዛሪ እንዳያገኝ እንዴት ማድረግ አቃተን? አመሰግናለሁ አቶ ሀብታሙ። እንዲያው ብትፈቅድልኝ ይሄ ሁኔታ እንዴት ተፈጠረ የሚለው በሱ ብጀምር ይቻላል። ያው እሱ ነው ዋናው አላማችን። አዎ፣ ስጋቱ ይሄ ስጋት እንዴት ተከሰተ የሚለውን ታዳሚዎች እንዲያስቡበት እፈልጋለሁ፣ እመኛለሁ። የስጋቱ ዋና መሰረት ስርዓቱ የፈጠረው ጦርነት ነው። በሰሜን ጦርነቱ የተካሄደውን በተደጋጋሚ አንተ ጋር ውይይት ስናደርግ ተስማምተናል። እጅግ በጣም ያመከነ በመዋለ ንዋይ መጠን ስናየው 28 ቢሊዮን ዶላር ፈሰስ የሆነበት ያንን መልሶ ለመተካት የማንችልበት ሁኔታ የተፈጠረበት ነው። የእልቂቱ መጠን ከዚህ በፊት በተደጋጋሚ ስለተነሳ
የተነሳ አላነሳው አሁን የውጭ ምንዛሬ መባከንና አገሪቱ እዳዋን ከማትከፍልበት ደረጃ ላይ ደርሳለች የሚለውን ፊች በተደጋጋሚ 2-3 ጊዜ ነው ያወጣው ትንሽ እየቀነሰ ሄዷል የሚል በኋላ ዳውንግሬድ አድርጎ አሁን ትላንት የወጣውን መረጃን በደንብ ያመለክታል እዚህ ላይ እንዴት ልንደርስ ቻል የሚለውን በደንብ ማወቅ ይኖርብናል የዓለምን አገሮች ብንወስዳቸው ከፍተኛ የመክፈል አቅም ካጡ ብዙ ህዝብ ካለባቸው አገሮች መካከል አንዷ ኢትዮጵያ ሆናለች በአፍሪካ ደረጃ ዳን የመክፈል አቅሟ ማክኗል ተብላ የምትጠራው አገር ኢትዮጵያ ናት ናይጄሪያ አይደለችም ሌላም አገር አይደለም ስለዚህ ይሄ ሁላችንም የሚመለከታል አማራውን ብቻ የሚመለከት ነገር አይደለም እና ይህች አገር እዳዋን ለመክፈል ማችልበት ደረጃ ሲደርስ ምክንያቶች እኔ በጣም የሚያሳፍረኝ ምክንያቶቹ የሚሰጡት ምክንያቶች በጣም ስንኩል መሆናቸው ነው ችግሩን ባይሆን አምኖ አይ እዳችን ለመክፈል የማንችልበት ደረጃ ላይ ደርሰናል ለዚህ አጣብቂኝ የተለያዩ ዘዴዎችን ማግኘት ይኖርብናል የሚለው ቢነገር አግባብ አለው ነገር ግን አይ የመክፈል አቅም አለን የመክፈል አቅም ማካለን እዳችን መክፈል ነው ዋናው ነጥብ ይህ አልሆነም እና እኛ ማሰብ ያለብን የውጭ ምንዛሬ ክስረት ከስርዓቱ ጋር የተያያዘ ክስረት መሆኑን መቀበል ይኖርብናል ይሄ ክስረት ደግሞ ያስከተላቸው እጅግ በጣም የሚዘገኑ ነገሮች አሉ ሁለቱን ልጥቀስ አንደኛ ሁለቱን ብቻ ነው የምጠቅሰው ምክንያቱም ጊዜም የለንም አንደኛ ይሄ የውጭ ምንዛሬ እጥረት ወደፊት የሚተካ ገቢ ሊኖር የሚችልበት አቅም ወይም ደግሞ የገቢ ምንጭ ዲያስፖራው ብቻ ሆኖ ይገኛል እዚህ ቅድም የጠየከኝን ጥያቄ ለማስታወስ ነው የውጭ ምንዛሬ እንዴት እናገኝ በሚባልበት ጊዜ ከብድር ሊገኝ አይችልም ኢንቨስተሮች ወደ አገር ቤት እየገቡ ፈሰስ አያደርጉም ስለዚህ ያለው አማራጭ ምንድነው ብለው ይጠይቃሉ ስለዚህ ዲያስፖራ ላይ የሚያተኩሩት ለዚህ ነው ሁለተኛው ክስተት እንደው ብዙ ጊዜ እኛ በድሎት የምንኖር በምዕራብ አገሮች የምንኖር ሰዎች የማናስበው የኑሮ ግሽፈቱን ነው የዋጋ ግሽፈቱ የዋጋ ግሽፈቱ ምን አመጣ ማንን ነው የጎዳው ብዬ ራሴን ስጠይቅ የጎዳውና እጅግ በጣም የሚዘገንን የኑሮ ሁኔታ የፈጠረው ለአማራው ብቻ አይደለም ለሁሉም ኢትዮጵያውያን መሆኑን እቀበላለሁ እርግጥ ነው ጦርነት የሚካሄድበት አካባቢ የአማራው ክልል ነው ስለዚህ በበለጠ ደረጃ ረሃብ የስራ አጥነት ምግብ እጥረት የሚኖረው በአማራው ክልል መሆኑ ምንም የሚያከራክር አይደለም እዚህ ላይ አንድ ጥናት አለ እና ላቅርበው ምክንያቱም ይጠቅማል ሰው ዝም ብሎ በስሜት ብቻ ነው እኔ በጣም የሚያሳፍረኝ በስሜት ብቻ ነው የምንናገረው ምሁራንም ጭምር እኛ እንዲያው ተራው ህዝብ አይደለም ተራው ህዝብ አገር ቤት ያለው የዕዳው ተሸካሚ የችግሩ ተሸካሚ ስለሆነ ምንም አይፈረድበትም ያውቀዋል ያለበትን ችግር ዩኤንዲፒ ያደረገውን ጥናት ባጭሩ ላቅርበው አንደኛ የመንግስት የገንዘብ ሞኔተሪ የሚሉት የባጀት የውጭ ምንዛሬ ፖሊሲ እጅግ በጣም የተሳሳተና የተዛባ ነው ይላል ሁለተኛ ኢትዮጵያ በተከታታይ እዳዋን የመክፈል አቅሟ ዝቅ እያለ እንደሚሄድ ያመለክታል የራሴ ትርጉም ነው ከዚያ ወስጄ የማቀርበው ሶስተኛ ከውጭ የሚገኘው ድጋፍ ለምሳሌ ከዓለም ባንክ ከአፍሪካ ዲቨሎፕመንት ባንክ ከዩኤንዲፒ ከሌሎችም የሚገኘው እያቆለቆለ ወደ ታች እየወረደ ይሄዳል የሚል ነው ይሄ ደግሞ በጣም አሳሳቢ ነው የፈለገውን ያክል ረምታንስ ቢመጣ ያንን ኮረስፖንዲንግ በሆነ መንገድ እንትን ሊለው አይችልም
ሊያቻችለው አይችልም እና ይሄን ማሰብ ይኖርብናል። ኢትዮጵያ ከሌሎች ሀገሮች ጋር ያነጻጸረ ሲመለከተው ምን ይላል? በገቢና በታክስ የሚገኘው ማለት ነው የውጭ ብድርም ሌላውንም ጨምሮ ሬሚታንስንም ጨምሮ በአጠቃላይ የኢትዮጵያ እጅግ በጣም ደካማ አመራር ያላት መሆኑን ያሳያል። እኔ አይደለሁም ብለው ዩኤንዲፒ ነው የሚለው። ስለዚህ የአብይ መንግስት የኢትዮጵያን ህዝብ ገቢ ፈሰስ በአግባብ ባለው ሁኔታ በመጠቀምና የማምረት አቅምን የስራ ዕድል የመፍጠርን አቅምን ኢትዮጵያ ራሷን እንድትችል የማድረግ አቅምን በማሳደግ ፋንታ ይህንን የሚገኘውን የውጭ ምንዛሬ ከረምታንስም የሚገኘውን የሚያውለው ከምንድን ላይ ነው የሚለውንም ይመልሳል። እነሱ የዲፕሎማቲክ ቋንቋ ስለሚጠቀሙ ነው እንጂ ይመልሳል። ለመከላከያ የሚውለው እጅግ በጣም ግዙፍ ነው ይላል። መከላከያ ላይ ፈሰስ የሚደረገው ይሄ የውጭ ምንዛሬ በጣም ሊሚትድ የሆነ በጣም የቀነሰ የውጭ ምንዛሬ ከውጭ መከላከያ ላይ በሚወዱበት ጊዜ ምንድን ነው የሚገዛው? መድኃኒት አይደለም እኮ የሚገዛው፣ ወይም ደግሞ የኢንዱስትሪ መሳሪያ አይደለም የሚገዛው። የሚገዛው ድሮን ነው፣ ታንክ ነው፣ ጥይት ነው። ስለዚህ ይሄ የማከመ ስርዓት በተባባሰ ሁኔታ የኢትዮጵያን ኢኮኖሚ የሚያመክንበት ዋና ምክንያት አመራሩ እጅግ በጣም የተዛባ ስንኩል በእውቀት ላይ በምክንያት ላይ የተመሰረተ ሳይሆን በበላይነት ላይ የተመሰረተ ስለሆነ ነው። ሁሉም ነገር በጦርነት አሸንፋለሁ የሚል ቅዠት ውስጥ ስለገባን ነው። የዓለም ባንክ የኢኮኖሚ አማካሪ የሆነው ጊል ሲናገር ምን ብሏል? የኢትዮጵያ የውጭ ዕዳ መጠንና ለመክፈል አለመቻሏ እጅግ በጣም ዓለም ባንክን ያሳስበዋል ብሎ ተናግሯል። ለምን አሳሰበው ብለን መጠየቅ ይኖርብናል። ስለዚህ መፍትሄው ምንድን ነው ወደሚለው ወደ ጠየቀኝ መሰረታዊ ጥያቄ እንዲሄድ ፍቀድልኝ። እሺ፣ ከልብ አመሰግናለሁ ዶክተር አክሎክ። በተለይ ደግሞ ወደ ሀገር ቤት የሚላከው ገንዘብ ከጊዜ ወደ ጊዜ ቁጥሩ እያደገ መምጣት፣ በሌላ በኩል ደግሞ ምናልባት እኔም ልካት $100 ነች፣ እኔም ልካት $1,000 ወይም ይሄን ያህል ነው፣ ያን ያህል ትርጉም አያመጣም ብለን የምናስበው ተደምሮ ቁጥሩ በከፍተኛ ደረጃ የስርዓቱን ጉልበት እያጠናከረ መሆኑን ባለፈው ዓመት እንኳን ከ4.6 ቢሊዮን በላይ ከውጭ የተገኘ የውጭ ምንዛሪ ነው። ይሄ ከኢትዮጵያን እንግዲህ በመላው ዓለም ከሚኖሩ ኢትዮጵያን ትውልደ ኢትዮጵያን የተሰባሰበ ገንዘብ ነው እና ይሄ ቀላል ቁጥር እንዳልሆነ እግረ መንገድ ማሳየት ቢቻል። አዎ፣ ይህን ረምታንስን በሚመለከት የተደበቀ ምስጢር አለ ልግለጸው። የተደበቀው ምስጢር ምንድን ነው? በህወሓት ጊዜ ጥናት አድርጌ ነበረ እና ከኃላፊዎች ጋር ዓለም ባንክ ካሉ ኃላፊዎች ጋር ተነጋግሬ ነበር። በዚያ ጊዜ ህወሓት ስልጣን በያዘበት ጊዜ ለምንድን ነው እንጂ ከውጭ የሚመጣው ሐዋላ እጅግ በጣም ቅናሽ የሚያሳየው የብሔራዊ ባንክ የሚያሳየው ዳታ እና በእርግጥ የሚላከው ገንዘብ ተመጣጣኝ አይደሉም ብዬ ጠይቄ ነበር እና እዚያ ዓለም ባንክ ነበርኩበት ጊዜ የነገሩ ምንድን ነው? አብዛኛው የኢትዮጵያ ሐዋላ የሚላከው ኢንፎርማል በሆነ መንገድ ነው፣ ከባንክ ውጭ ነው የሚል ነበር። አሁን እንግዲህ ብሔራዊ ባንክ የበለጠ ጥንካሬ አሳይቷል የሚል ግምገማ ላይ ደርሻለሁ። ማለትም ወደ አገር ቤት የሚገባው ገንዘብ አሁን ቀስ በቀስ የውጭ ምንዛሬ የዶላር የመግዣ አቅሙን ከብር ጋራ እያመጣጠኑ ኢንሴንቲቭ ፈጥረዋል። ይኸው ምንድን ነው? በጥቁር ገበያው የሚሸመተው ገንዘብ ለምሳሌ $1 110 ከሆነ እኛም ከዚያ ጋር መፎካከር አለብን የሚል አቋም መውሰዳቸውን ሰምቻለሁ። ስለዚህ
$4.6 billion መሆኑ እኔ የዚህ ያክል አያሳስበኝም የምለው ምንድነው ከበፊት ጀምሮ የዛሬ ስንት አመት ጥሮታ ከወጣውበት ከመውጣቴ በፊት የነበረው ዘገባ ያሳየ የነበረው ብዙ ቢሊዮን ዶላር ኢትዮጵያ እንደምታገኝ ነበር ያን ጊዜ ከዚያ ወዲህ የኢትዮጵያ ዲያስፖራ ህዝብ ብዛት ጨምሯል ገቢውም እጅግ በጣም ከፍ ብሏል ስለዚህ 4.6 ቢሊዮን ዶላር መገኘቱ አያስደንቀኝም ዲስክሎዥሩ ነው ጥሩ ነው አዎ አንዳንድ ጊዜ እኮ በጣም እንትኖች ናቸው እነዚህ ገዢዎች አምካኞች ባሉት አይግደለም ኢትዮጵያ የእዳ ቢኖርባትም ነገር ግን የውጭ ምንዛሪውን ታገኝበት ዘዴ አላት እኮ ይሄ መንግስት አቅም አልባ አይደለም የሚለውን ለመስጠት ነው ለማመልከት ነው ማለትም 4.6 ቢሊዮን ዶላር ከረምታስ እናገኛለን ካሉ ኢትዮጵያ የውጭ ምንዛሬ ፍላጎቷን ማለትም መሳሪያ ለመግዛት ትችላለች የሚል ምልክት ለመስጠት ነው ግን እኛ መጠየቅ ያለብን 4.6 ቢሊዮን ይሁን 2 ቢሊዮን ወይም ደግሞ አሁን ተመጣጣኝ ስታቲስቲክ ብናይ የኢትዮጵያ እንደውም ከዚያ በላይ 3 ጊዜ መጨመር ነበረበት 3 ጊዜ ወይም 4 ጊዜ አይ ዶንት ኖ እርግጠኛ ሆኖ ለመናገር በጣም ያስቸግራል አብዛኛው ረምታንስ የሚላከው አሁንም ኢንፎርማል በሆነ መንገድ ነው ይህን ላሰምርበት ፈልጋለሁ ኢንፎርማል በሆነ መንገድ የሚላከው ከሆነ ለምንድን ነው 4.6 ቢሊዮን ዶላር የምትልኩ ብለን መጠየቅ ነው ያለብን ለምን የት ጥቅም ላይ እንደሚውል ታውቃላችሁ ወይ የኢትዮጵያ መንግስት አጥፊ ከሆነ ረምታንሱ አትላኩ አንልም ምክንያቱም ዘመድ አዝማድ መደገፍ ይኖርበታል ሰብአዊ አገልግሎት የማያገኙ እንዲያገኙ ማድረግ አለብን የሚለው አርግመንት አለ ትክክል ነው ነገር ግን ይሄ ረምታንስ አትላኩ የሚል አቋም የለኝም በበኩሌ ረምታንሱ እንዴት ይላክ የሚለው ነው የሚያሳስበኝ የውጭ ምንዛሬ ወይም ዶላሩን እንዴት ወደ አገር ቤት እንላክ በሚለው አዎ ዶላሩን እንዴት ወደ አገር ቤት እንላክ የሚለው መልስ አለው ደግሞ የሚልኩን ሰዎች ያውቃሉ እኮ አንድ አትላንታ የሚኖር ሰው ወይም ሎስ አንጀለስ የሚኖር ወይም ዋሽንግተን ዲሲ የሚኖር ሰው አይ ይህን ያክል ገንዘብ ለአክስቴ ለእናቴ ለህዴ ለመላክ እፈልጋለሁ ቢል ዘዴ አለው ያን ዘዴ መጠቀም ያስፈልጋል ይሄ ዋናው ትኩረት መሆን ያለበት ለዚህ አጥፊ መንግስት ረምታንስ የውጭ ምንዛሬ እንዳይደርስ ማድረግ ብቻ ነው ያ ነው እኛ ግን ቸል ካልነው ይሄ መንግስት የመግዛት አቅሙ የመክፈል አቅሙ እንዳለ ይሆንና ድሮን ለመግዛት ይችላል ጥይት ለመግዛት ይችላል ማለት ነው ይሄ የሚላከው 4.6 ቢሊዮን ዶላር ኢንዱስትሪ እየገነባ አይደለም መሰረተ ልማት እየገነባ አይደለም የምግብ ዋስትና እያስገኝ አይደለም የእርሻ ዘዴ ዘመናዊ እንዲሆን እያደረገ አይደለም የስራ ዕድል እየፈጠረ አይደለም ሜትሪክሶች አሉ ክራይቴሪያ አለ ክራይቴሪያውን በደንብ ማጤን ያስፈልጋል የኢትዮጵያ መንግስት የሚያደርገው ይህንን የሚያገኘውን የውጭ ምንዛሬ ለተለያዩ ቅንጦት ለሆኑ ነገሮች ነው ፈሰስ የሚያደርገው ድሮን ቅንጦት ነው ቅንጦት የምልበት ምክንያት ኢትዮጵያን ግብጽ አልወረረቻትም ኢትዮጵያን ሶማሊያ አልወረረቻትም ኢትዮጵያን ኤርትራ አልወረረቻትም ይሄ ድሮን ተገዝቶ የውጭ ምንዛሬ ተከፍሎበት ለምን ስራ ዋለ ብለን መጠየቅ ይኖርብናል በአማራው ህዝብ ላይ በተከታታይ ህፃናትን ሽማግሌዎችን እናቶችን አባቶችን የሚገድል መሳሪያ ነው ሌላ ቀርቶ እንስሳዎችን የሚጨፈጭፍ መሳሪያ ነው ምርትን የሚያመክን መሳሪያ ነው ስለዚህ ከዚህ አንጻር እንመልከተው ይሄ 4.6 ቢሊዮን ዶላር መላክ
እንዲያውም የዚህን መንግስት አቀም ማጠናከር ነው ብለን መቀበል ይኖርብናል። አይ ግድ የለም ግጠናከር የሚሉ ሊኖሩ ይችላሉ እንደምኖር ማውቃለሁ። ግን ለህሊና ተገዢ መሆን ያስፈልጋል። ይህች ሀገር በአንድ በኩል ረሃብተኛ የበዛባት ሀገር ናት፣ 20 ሚሊዮን የስራ እድል የሌላት ሀገር ናት። እስከ 30-40% የሚሆነው ወጣት ስራ የለውም። የምግብ ዋስትና የሌላት ሀገር ናት። የኑሮ ውድነት በጣም ከፍ ያለባት ሀገር ናት ብለን ማሰብ ይኖርብናል። ይሄ ደግሞ የሚመለከተው አማራውን ብቻ አይደለም። ወላይታውን ይመለከታል፣ አንጋኩን ይመለከታል፣ ትግሬውን ይመለከታል፣ ኦሮሞውን ይመለከታል። ሁላችንም የሚመለከት ነገር ነው እና ከዚያ አንጻር 4.6 ቢሊዮን ዶላር መስጠታችን ችግሩን እያባባስ ነው ነው ብለን መቀበል ይኖርብናል። የኢትዮጵያ ህዝብ ጦርነቱ የሚካሄድበት የኢትዮጵያ ህዝብ እጅግ በጣም የሚዘገንን ውስጥ ነው ያለ ብለን መቀበል ይኖርብናል። ስለዚህ ጦርነቱ ግድያው እንዲቆም ከተፈለገ በአስቸኳይ በፍጥነት እንዲቆም ከተፈለገ ረምታንሱ ሙሉ በሙሉ መቆም ይኖርበታል የሚል አቋም ነው ያለኝ። ዲያስፖራው የሚሰጠው ገንዘብ ለህዝቡ ጥቅም እየዋለ አይደለም የሚለውን መቀበል ይኖርብናል። ይህን ከተቀበል ለህሊናችን ተገዥ እንሆናለን፣ ኢትዮጵያንም ከጥፋት ከመበታተል ልናድናት እንችላለን። በተጨማሪ እኔ አደራ የምለውና ለወገኖች ራሴ የማደርገው ነው የምናገረው፣ ዲያስፖራው አገልግሎት የሚሰጡ ድርጅቶች መጠቀም ማቆም አለበት። እገባ እኛ ፈረንጆችን እገባ አድርጉ እንላለን። እኛ የትኛውን እገባ አድርገናል? ቴሌኮሙኒኬሽን፣ አየር መንገድ ወዘተ መገልገልን። የኢትዮጵያ አየር መንገድ በጣም የምወደው የማከብረው ተቋማት መካከል አንዱ ነው። ነገር ግን አሁን እኮ የጦርነት መናኸሪያ ተጠቃሚ ያደረገው አብይ ነው። ስለዚህ አየር መንገዱ፣ ቴሌኮሙኒኬሽን፣ ሌሎችን አገልግሎቶች እቀባ ማድረግ ይጠቅመናል የሚል አቋም ነው ያለኝ። ዲያስፖራው እንዲያስብበት የምፈልገው ልጆችንም የምነግራቸው ምንድን ነው፣ ዲያስፖራው ኢትዮጵያ በረሃብ በኑሮ ውድነት እየማከነች ነው፣ እየወደመች ነው። ሌሎች ሀገሮች ጋር በምናነጻጽርበት ጊዜ ይህች ሀገር በመልማት ፋንታ ወደኋላ እየሄደች ነው። ረሃብተኛው እየበዛ ነው አይደለም? ባለፉት 5 ዓመታት እጅግ በጣም የሚዘገንን እልቂት፣ እጅግ በጣም ግዙፍ የሆነ ረሃብተኛ፣ እጅግ በጣም ግዙፍ የሆነ ስራ አልባ የሆነ ወጣት ትውልድ ያለበት አገር ማን ነው ብለን የምንጠይቅ፣ በአፍሪካ ውስጥ አንደኛውን ደረጃ የያዘችው ኢትዮጵያ ናት። ስለዚህ ይህ ጦርነት በአጭር ጊዜ እንዲፈታ የምንፈልግ ኢትዮጵያውያን ዲያስፖራዎች ለመንግስት አቅም ኮንትሪቢዩት ማድረግ የለብንም፣ አስተዋጽኦ ማድረግ የለብንም። እንዲያውም እኛ ወደፊት የምንጠይቀው ታሪክ የሚጠይቀን ነገር አለ፣ ዲያስፖራዎችን ማለት ነው። ዲያስፖራው ለመሆኑ በቀውጢ ቀን በአሁኑ ቀን ከፍተኛ የሆነ አዎንታዊ አስተዋጽኦ እያደረገ ነው ወይስ አሉታዊ የሆነ አስተዋጽኦ ነው የሚለው በታሪክ ይመዘገባል። ትረስት ሚ አሁን የሚታየው ዲያስፖራው ባለፈው ጦርነት ጊዜ ኖሞር ብለን ተሰለፍን አይደለም? ኖሞር በቃ ብለን ተሰለፍ ሁላችንም። ዲያስፖራው ብዙ ቢሊዮን ዶላር ነው ለአብይ ፈሰስ ያደረገው። አንድ ጊዜ አብይ 1 ሚሊዮን ዲያስፖራ ወደ አገር ቤት ይግባ ብሎ ጠየቅ አይደለም? ቃል ገባ። ስንት ህዝብ እንደሄደ በትክክል አይታወቅም፣ ግን 5 ቢሊዮን ዶላር በላይ ነው ፈሰስ ያደረገው። ምን ሆነ ያ ገንዘብ? ለኢትዮጵያ እናቶች ሩቅ ቦታ እየሄዱ ውሃ ለሚሰበስቡ እናቶች በአካባቢያቸው የውሃ ጉድጓድ እንዲሰራላቸው አላደረገም? ስራ የሌላቸው ወጣቶች
ስራ እንዲኖራቸው ፈሳሳ ደረገ አላደረገም ምግብ ዋስትና አገር አቀፍ በሆነ ደረጃ እንዲከሰት አደረገ አላደረገም እነዚህ ሁሉ ነገሮች አሉ። ስለዚህ ዲያስፖራው መጠንቀቅ ያለበት በታሪክ ተጠያቂ እንዳይሆንም ጭምር ነው። ስለዚህ በመጨረሻ ለማሳሰብ የምፈልገው በምዕራብ አገሮች የምንኖር ኢትዮጵያውያን በጣም ኢንቮልቭድ ነን። በጣም በልዩ ልዩ ዘዴ ሰላም ይፈጠር እንላለን፣ የኢኮኖሚ ቀባ ይደረግ እንላለን ወዘተ። እንዳመለካከታችን አንዳንዶቹን ስርዓቱ ይቀጥል እንላለን ወዘተ፣ ስርዓቱ ይውደም እንላለን ወዘተ፣ አማራጭ የሽግግር መንግስት እንላለን ወዘተ። ይሄ ሁሉ አለ። ነገር ግን አሁን በአሁኑ ወቅት አደራ የምለው ለዲያስፖራው በኢትዮጵያ ላይ እቀባ መደረግ አለበት። የኢኮኖሚ እቀባ መደረግ አለበት። የሰዎች እቀባ መደረግ አለበት። የሰዎች እቀባ ምን ማለት ነው? ሳንክሽኑ ገዳይ የሆኑ በጦርነት ፍጅት በእልቂት ዜጎችን በመግደል ተባባሪ የሆኑ ባለስልጣናት እገዛ እንዲደረግባቸው እመኛለሁ። ይህን ለማድረግ ዲያስፖራው ምንም የሚከለክለው ነገር የለም። የሚከለክለው ነገር ቢኖር በአንድ ድምፅ ለመናገር አልመቻሉ ነው። ይህን ካደረግን ኢትዮጵያ ካለችበት እጅግ በጣም ልንወጣ የማንችል አጣብቂኝ ለመውጣት የምንችልበትን እድል ለመፍጠር የሚችል ይመስለኛል። ግን የአሁኑን ስርዓት በድጎማ ገንዘባችን እየላክ እውቀታችን እየላክ የምንደግፍ ከሆነ የችግሩ አካል እንጂ የችግሩ መፍትሄ ፈጣሪ ልንሆን አንችልም። አመሰግናለሁ። ከልብ አመሰግናለሁ። እንግዲህ ቀደም ሲል አንስተውታል፣ በአንድ በኩል የበዓል ጊዜ ሲሆን በተለይ ከውጭ የሚገባው የውጭ ምንዛሪ የሚጨምርበት ያው ቤተሰብ ወገን ለመርዳት የሚደረጉ እንቅስቃሴዎች አሉ። ይሄ የሚደገፍ ነው። ዞሮ ዞሮ በየትኛውም ስርዓት ሆነ ወደ ስርዓቱ ዶላር የማይደርስበትን መንገድ ያው እያንዳንዱ ሰው ያውቃል። ምናልባት ያንድም የሁለት ብርም ልዩነት ሊኖር ይችላል። ነገር ግን እነዛን መስዋዕትነት በመክፈል አብይና ጓደኞቹ ዶላር እየዘረፉ በአንድ በኩል የጦር መሳሪያ፣ በሌላ በኩል የአገሪቱ ሀብት እንዴት ባለ ሰንሰለት እየተዘረፈ እየወጣ እንደሆነ ያው ግልጽ መረጃዎች እየወጡ ያለበት፣ ሌላው ቀርቶ በከተማ አስተዳደር በተለያየ መንገድ ከውጭ ተገዝተው የሚገቡ የተለያዩ እቃዎች ሁሉ እንዴት ባለ ሙስና ሰንሰለት እየተዘረፈች እንደሆነ የሀገር እየወጣ ያለበት ሂደት አለ። የሚላከው ዶላር ወደ መንግስት ካዝና ከገባ በኋላ ለሀገሪቱ የሚያስፈልጉ መሰረታዊ ሸቀጦች መድኃኒትን ጨምሮ ሳይሆን ድሮንና ሌሎችንም መሳሪያዎች ቅድሚያ ሰጥቶ እያደረገ ያለ አገዛዝ ህዝብ እየጨፈጨፈ ያለ በመሆኑ እንግዲህ ይህን ትኩረት አድርጎ መንቀሳቀስ ያስፈልጋል። በቀጥታ በባንክ ብቻ ሳይሆን ከባንክ ጋር በተያያዘ ደግሞ ስርዓቱ በዘረጋው የጥቁር ገበያ ሰንሰለትም ገንዘብ ማሄድበትና በተለምዶ ጥቁር ገበያ ወይም ብላክ ማርኬት ተብሎ በቀጥታ ዶላሩ ወደ መንግስት ከመንግስት ጋር ግንኙነት ወዳላቸው ተቋሞች የማሄድበትን መንገድ ያ ሁሉም ሰው እንግዲህ በራሱ ማድረግ ያለበት ይመስለኛል። እዛ ሀገር ላይ ያለው ችግር በአንድም ሆነ በሌላ መንገድ እንዲቆም የሚፈለግ ከሆነ ይህንንም አስተዋጽኦ በበኩላችን ማድረግ ይጠበቃል የሚለው በተለይ የሰጡት አስተያየት ነው። ሌላው ዶክተር አክሎክ በተለይ ቀደም ሲል ህወሓት የፌዴራል መንግስቱን በበላይነት ተቆጣጥሮ በነበረበት ጊዜ ኢትዮጵያ እንዴት ሆና እየተዘረፈች እንደምትወጣ መቼም ድርጅታዊ ምዝበራ ለወደፊቱ ትውልድ ጭምር እንደ ማጣቀሻ የሚቆጠር ትልቅ የጥናት ስራ ነውና የሙስና ጉዳይ ብዙ ጊዜ አብይ እንግዲህ ያው ከጊዜ ወደ ጊዜ ሁከት ብጥብጥ ስለሆነ እሱ ስልጣን ላይ ከወጣ በኋላ ከ5000 በላይ ግጭቶች እንግዲህ በየአመቱ ምን ያህል ሺህ ግጭት እንዳለ የሚታይ ነገር ነውና ያን አድርጎ ሙስናው ላይ ተገቢው ትኩረት አልተሰጠም የሚሉ ወቀሳዎች ይቀርባሉ። ዛሬ ጄኔራሎቹ፣ ዋና ዋና የፖለቲካ አመራሮቹ በተረኝነት ስሜት ሀገሪቱን እየዘረፏት እያራቆቷት ያለበት ሂደት አለና እንደው ሙስናው ላይ አንድ ነገር ማለት አይቻልም ወይ? አሁን አገሪቱ የሀብት በተወሰነ ደረጃ እየተዘረፈ የሚወጣበት እንቅስቃሴን በተመለከተ ተገቢውን ትኩረት ለምንድን ነው ያልተሰጠው? በጣም መሰረታዊ ጥያቄ ነው ያነሳው ወንድም አቶ ሀብታሙ። እንደተለመደው ው አንድ ጊዜ አብይ ማኒያ የሚባል ፌኖሜና በተፈጠረበት ጊዜ አብይ እያልን ሁላችንም ስንጮህ በነበረበት ጊዜ ትዝ ይለኛል አብይ አህመድ የቀን ጅቦችን ይተች ነበር። የቀን ጅቦች ብሎ ይናገር የነበረው ራሱ ነው። አሁን ይህ ስርዓት ህወሓት ስልጣን በያዘበት ጊዜ አንድ የውጭ ዘገባ ትዝ የሚለኝ ድርጅታዊ ምዝበራንም እንድጽፍ ይገፋል። አሜሪካኖች 30 ቢሊዮን ዶላር ሰጡ ይላል። 30 ቢሊዮኑ ተሰርቋል ይላል። ያን በጥሬ ገንዘብ ብቻ ሳይሆን
በቁሳቁስም የሚሰጠው ነው ጨምሮ ነው የተናገረው። ይሄንን ዘገባ ያደረገው ብሉምበርግ ይመስለኛል ያቀረበው። አሁን እኛ ትኩረት ያልሰጠነው ያ ድርጅታዊ ምዝበራ በወያኔ ጊዜ የተከሰተው ቀጥሏል አልቀጠለም የሚለው ነው። እኔ የምለው ተባብሷል ነው ተባብሷል ነው። አሁን ደጓሚ ድርጅቶችም ፈቃደኛ አለመሆናቸው ነው እንጂ ሙስና ካንሰር ነው የሚለውን አስታውሳለሁ። ወልፎዊትስ ይመስለኛል የተናገረው ዓለም ባንክ በነበርኩበት ጊዜ ሙስና ካንሰር ነው፣ የሀገርን አቅም ያመክናል ብሎ የተናገረው ትዝ ይለኛል። አሁን ያለው ሙስና ከተተኪነት ጋር የተያያዘ ነው። አቶ ሀብታሙ ተተኪዎቹ የሚያዩት አሁን የፖለቲካ ስልጣን ይዘናልና እንዴት እንክበር የሚል ጥያቄ ነው የሚያቀርቡት ለራሳቸው። ያቀርቡና አይ የተለያዩ ዘዴዎችን ተጠቅመን ልክ ህወሓት እንዳደረገው ከዚያም በበለጠ ደረጃ እኛ ሀብታም መሆን አለብን፣ እኛ ኑሯችን ማሻሻል ይኖርብናል፣ ሌላው ተራው ህዝብ የኔ ጉዳይ አይደለም የሚል አቋም የተወሰደባት ሀገር ናት። ለምሳሌ በየትም ሀገር ጀነራሎች ከመንግስት ክፍያ ውጭ ከድጎማ ውጭ ሌላ ሀብት የላቸውም። አንዳንድ ሀገሮች ለመጥቀስ ይቻላል፣ ጊዜ አይፈቅድልንም። ምን የቺሌ ሁኔታ አለ፣ አርጀንቲና የሆነው ድሮ የሆነውን ለመጥቀስ ይቻላል። ጀነራሎቹ ሀብታም የሆኑባቸው ሀገሮች መካከል የመጀመሪያውን ደረጃ በአሁኑ ጊዜ የያዘች ኢትዮጵያ ናት። ጀነራሎች እንዴት ነው ሀብታም ሊሆኑ የቻሉት? እንዴት ነው ኢንሴንቲቭ የተሰጣቸው? ኢንሴንቲቭ ምንድን ነው? አይ እኔን እስካገለገላችሁ ድረስ የፈለገውን ሀብት ታገኛላችሁ፣ መሬት ትይዛላችሁ፣ ቤት ትይዛላችሁ፣ ገቢያችሁ እየጨመረ ይሄዳል የሚል ቃል ኪዳን የገባ መንግስት ነው። ይቅርታ ዶክተር አክሎክ፣ ሌላው ቀርቶ እኮ አማራ ክልል የተደረገው ጦርነት በአሁኑ ወቅት እየተደረገ ባለው ደብረ ማርቆስ ላይ እኮ ሁለት የግል ባንኮች እንዲዘረፉ ያደረጉት በአካባቢው ኃላፊነት ተሰጥቶናል ያሉ መንግስትን እንወክላለን ያሉ ማጅራት መቺ ጀኔራሎች ናቸው። እና ፋኖ ጠብቆ ያቆያቸውን ባንኮች ሁሉ እስከ መዝረፍ የደረሰ ስርዓት ይሄ ደግሞ 4 ኪሎ ባሉ ሰዎች እውቅናና ፈቃድ እየተካሄደ ያለ የአማራ ባለሀብቶች ገንዘባችሁን አምጡ እየተባሉ በየከተማው በገቡበት ከተማ ሁሉ ወደ እነሱ ዘመዶችና እነሱ ወደሚፈልጓቸው ቅምጦች ባንክ ገንዘባቸውን እንዲያስተላልፉ እየተደረገ ከፍተኛ ግፍ እየተፈጸመ ነው። እና በዚህ የዝርፊያ ሰንሰለት እነሱ ንጹሐንን ለጨፈጨፉበት ማዕረግና ሽልማት እየተሰጠ ባለበት ሂደት ውስጥ ይህን በአጠቃላይ እንዴት ማስቆም ይቻላል? ዝርፊያውን ስርዓቱ ካልተቀየረ በስተቀር ራሱ እኮ ጀኔራሎቹ ስርዓቱ እንዲቆይ ነው የሚፈልጉት። ምክንያቱም በስርዓቱ ተጠቃሚዎች ሆነዋል። በአማራው ክልል ቅድም የጠየቀው ምሳሌ አለ። በሌሎችም ቦታዎች በተደጋጋሚ እኮ አንድ ሰሞን የኦነግ ሸኔ ተብሎ የሚጠራው ድርጅት ብዙ ባንኮችን ዘርፎ ነበረ። በአማራው ክልል ፋኖ ዝርፊያ አያካሄድም፣ ባንኮችን አይዘርፍም። እንዲያውም ለባንኮች እንክብካቤ ያደርጋል፣ ለተቋማት እንክብካቤ ያደርጋል። ነገር ግን በተጻራሪው የመከላከያ የአብይ የመከላከያ ኃይል ዘራፊ ቡድን ሆኗል። በጦርነት በድሮን በታንክ በሞርታር በሮኬት የማያወድመውን በተቻለ መጠን በያለበት እድል ፈላጊ ሆኗል። ይህ ምንድን ነው? ኪራይ ሰብሳቢ ሆኗል። ይሄ ኪራይ ሰብሳቢነት ከስርዓቱ ጋር የተያያዘ ነው። ስርዓቱ ኪራይ ሰብሳቢነት አስፈላጊ ነው ብሎ የሚጠቀምበት ዘዴ ነው። እኔን እስከደገፋችሁ ድረስ ማንኛውንም ነገር ለማድረግ ትችላላችሁ፣ ለመግደል ትችላላችሁ፣ ለመዝረፍ ትችላላችሁ ብሎ ያሰማራው የመከላከያ ኃይል ነው ያለው። ስለዚህ ስርዓቱ እስካልተወገደ ድረስ ራሱን ህልውና ለመጠበቅ ሲል ዘረፋው ይቀጥላል፣ ምዝበራው ይቀጥላል። ሊያቆም አይችልም። የኢትዮጵያ ህዝብ ቢጮህም ሊያቆመው አይችልም። ምክንያቱም
የኃይል ሚዛኑ የበረታ የተነከረለት ለአብይ መንግስት ነው። ያንን የኃይል ሚዛኑን ተጠቅሞ በያለበት ዝርፊያ ያካሄድ ይችላል፣ በያለበት ግድያ ያካሄዳል፣ ያካሄደ ነው በድሮን በታንክ ወዘተ። ስለዚህ ስርዓቱ እስካልተወገደ ድረስ ዝርፊያው ምዝበራው አድሎ ሳይሰሩ መክበሩ ይቀጥላል የሚል ግንዛቤ ነው ያለኝ። ይህን ለማቆም የሚቻለው ስርዓቱን ማስወገድ ብቻ ነው። ስርዓቱ መወገድ አለበት የሚል አቋም ነው ያለኝ። ይህ ስርዓት እንዴት ይወገዳል የሚለው ከዚህ በፊት ከአንተ ጋር ብዙ ውይይት አደርገናል። እኔ ፋኖን የምደገፍበት ዋና ምክንያት ለነፃነት፣ ለፍትህ፣ ለዲሞክራሲ፣ ለኢትዮጵያ ቀጣይነት የቆመ እንቅስቃሴ ስለሆነ ነው። አማራውን አድኜ ኢትዮጵያን ማዳን አለብኝ የሚል አቋም ነው የያዘው። ይህ ከሆነ ሌሎቻችን አማራ መሆኑ እኳ አይጠይቅም። ሌሎቻችን መጠየቅ ያለብን ይሄ አምካኝ የሆነ ቅድም በዝርዝር ለማቅረብ የሞከርኩት ኢትዮጵያ ከኬንያ ጋር አነጻጽራት በጅቡቲ ብቻ 250,000 የኢትዮጵያ ስደተኞች አሉ። አይደለም አቶ ሀብታሙ? ለምን ጅቡቲ ተመልከት። ጅቡቲ የራሷ ጥራጥሬ የምታመርት አገር አይደለችም፣ ግን የራሳው ስለሆነ ህዝቡ ወደዚያ ይጎርፋል። በሰላም ለመኖር ስላልቻለ ነዋ። ስለዚህ የኢትዮጵያ ስደተኛ አገሩን ለቆ የሚሄድበት ዋና ምክንያት ወደ ዱባይ፣ ወደ ሳውዲ አረቢያ ወጣቱ ለመሄድ የሚፈልግበት ምክንያት፣ ወደ አሜሪካ ለመምጣት የሚፈልግበት ምክንያት ምንድን ነው? እድል በአገር ቤት ስለሌለው ነው። ጥሩ እግሮ ሊኖርባት የማትችል አገር ስለሆነች ነው። ስለዚህ እኛ መረባረብ ያለብን ስርዓቱ አምካኝ መሆኑን፣ ስርዓቱ ያለ ጦርነት የማይኖር መሆኑን፣ ያለ ጦርነት ለመኖር የሚችል ከሆነማ ለምንድን ነው ሰላምና እርጋታ እንዲኖር እስረኞችን የማይፈታ? ለምንድን ነው እንጂ ወጣቶች የስራ እድል እንዲኖራቸው የማያደርግ? ለምንድን ነው ለወጣቱ ትውልድ የስራ እድል በመፍጠር ፈንታ ራሱን እንዲችል ወደ መከላከያ ግቡ ብሎ መከላከያ ብቻውን ለብዙ ሚሊዮን ወጣቶች ስራ የስራ እድል ሊፈጥር አይችልም። መከላከያ ጥገኛ የሆነ አካል ነው። ምክንያቱ ጥገኛ የምልበት ምክንያት ምንድን ነው? ያ መከላከያን የሚደግፈው ምንድን ነው? ማን ነው? የኢትዮጵያ ህዝብ ነው እኮ። ቀረጥ ከቀረጥ የተገኘ ገንዘብ ነው የሚደግፈው። ፈሰስ የሚሆነው ባጀት ፈሰስ የሚሆነው ከኢትዮጵያ ህዝብ የተሰበሰበ ገንዘብ ነው። ስለዚህ ስርዓቱን ማስወገድ ያለብን ዋና ምክንያት መሰረታዊ የሆኑ ተቋማዊና መዋቅራዊ የሆኑ ችግሮችን ኢትዮጵያ ለመፍታት የሚቻለው ይሄ አምካኝ የሆነ ዘራፊ የሆነ በተተኪነት የሚያምን ስርዓት እንዲወገድ ማድረግ ብቻ ነው ያለን አማራጭ። ሌላ አማራጭ አይታየኝም። ሌላ አማራጭ የሚሉ አለ ብለው የሚናገሩ ሰዎች ካሉ ይቅረቡና ያስረዱ እስኪ ለህዝቡ። ተአመኔታ ያለው መረጃ ያቅርቡ እስኪ። ምንድን ነው ሞከር ነው እኮ አብዮታዊ ዲሞክራሲ ይኸው ህወሓት እና ኦነግ ስልጣን ከያዙበት ከ1991 ዓመተ ምህረት ጀምሮ እስካሁን ድረስ ኢትዮጵያ እጅግ በጣም የሚዘገን እልቂት ሲካሄድባት የቆየች አገር ናት። የተሻለ ነገር ይመጣል ብለን ተስፋ አድርገን አብይን መሳያ ብለን ሰየም። በአብይ ዘመነ መንግስት ደግሞ ተባባሰ፣ የተባባሰ ሁኔታ ተፈጠረ። ለዚህ ነው ኢትዮጵያ የዲፎልት ያደረገችው። ዲፎልት ማድረጓን ሁላችንም እጅግ በጣም እንደሚዘገምን ነገር መመልከት አለብን። እንዴት ዲፎልት አደረገች? ዲፎልት አድርጋ የማታውቅ ሀገር እንዴት ዲፎልት አደረገች በአብይ ዘመነ መንግስት ብለን መጠየቅ ይኖርብናል። መጠየቅ አለመቻላችን እና ግንዛቤያችን ላይ የተዛባ አመለካከት ስላለን ዘውጋዊነት ተቀዳሚ ስላደረግነው በደንብ ይህንንም ስተነዋል። በአምስት ዓመት ውስጥ እንደዚህ የሚዘገንን በተከታታይ ምንም ልንወጣው የማንችል ኢትዮጵያን ዝቅ ያደረገ እጅግ በጣም ዝቅ ያደረገ ያዋረዳት ዲፎልት ውርደት ነው። በአፄ ኃይለ ሥላሴ ዘመነ መንግስት አልሆነም እኮ ዲፎልት፣ በደርግ አልሆነም እኮ ዲፎልት፣ ኢቭን በመለስ ዜናዊ መንግስት አልሆነም ዲፎልት። አሁን ዲፎልት አድርጋለች ሀገሪቱ። ይሄ ዝቅ አድርጎናል። ዝቅ ያደረገን ማን ነው ብለን መጠየቅ ይኖርብናል። ስርዓቱ ነው፣ አገዛዙ ነው፣ የበላይነቱ ነው፣ ተተኪነቱ ነው። ይህንን ከካድነው ዝም ብለን ኢትዮጵያ ለሚቀጥሉት 10 20
ለ30 አመታት በጦርነት ብቻ ተከተለልን ነው ያ ደግሞ አዋጣን ምክንያቱም ኢትዮጵያ ተፈራርሳለች ቀስ በቀስ ዳሞ ቀስ በቀስ ጉራጌው ቀስ በቀስ ትግሬው ቀስ በቀስ ወላይታው ሶማሌው ኦሮሞ እየተረዳ ሁኔታውን በደም እየተገነዘበ በሚሄድበት ጊዜ የስራት ሊቆይ የሚችልበት ድል አይታየኝም ስለዚህ ጀነራሎቹን ማሳስባቸው ኢትዮጵያ ውስጥ አገልግሎት የምትሰጡት ለኢትዮጵያ እንደ ሀገር ለኢትዮጵያ ህዝብ ለመላው ኢትዮጵያ ህዝብ እንደ ህዝብ ነው እንጂ ራሳችሁን ኪሳችሁን ለኪሳችሁን ለመሙላት አይደለም የሚለውን አደራ አቀርባለሁ ይሰሙኛል ማለት አይደለም ግን ቢሰሙ ይሻላል ምክንያቱም ይህች ሀገር እጅግ በጣም ከማትወጣበት አጣብቂኝ ውስጥ ገብታለች ያለም ህዝብ እየታዘበን እኮ ነው አበዳሪዎች እየታዘቡን ነው ፊቸር የሚለውን ዓለም ባንክ የሚለውን የአፍሪካ የልማት ድርጅት ከኢትዮጵያ ወጣ እኮ አቶ ሀብታም ከኢትዮጵያ ወጣበት ምክንያት ምንድነው በአብይ መንግስት አንድ የአፍሪካ ታላቅ ተቋም ጠቅልሎ ሰራተኞቹን ከኢትዮጵያ ሲያስወጣ የመጀመሪያ ጊዜ ነው የሚከተለው ምን ይሆናል የአፍሪካ አንድነት ድርጅት ወደ ናይሮቢ ይሄ ቢሉስ ምን እናደርጋለን ይሄ ሁሉ ውርደት የመጣው በአብይ ነው በአብይ ስርዓት ነው ጀነራሎቹ እዚህ አካላቸው የሚለውን መደምደሚያ ለማድረግ ፈልጋለሁ ከልብ አመሰግናለሁ ዶክተር አክሎክ እንግዲህ መቼም ያው ደጋግመን ስላነሳ ነው ብዬ ነው የኬንያን ጉዳይ አንስተዋል አብይ አህመድ ወደ ስልጣን ከመምጣቱ በፊት ኢትዮጵያና ኬንያ የነበራቸው የዲፕሎማሲ ተቀባይነት ደረጃ ተቀራራቢ እንኳን አልነበረም ኢትዮጵያ የተሻለ ዲፕሎማሲ ተቀባይነት የነበራት ነች ዛሬ እንግዲህ ያው አብይና ጓደኞቹ በመፉቅቅ ያስኬዷት ኬንያ በተቃራኒው ተቀባይነቷ እየጨመረ የተለያዩ ዓለም አቀፍ ስምምነቶች የምታደርግበት እንቅስቃሴ አለ ይሄ ብቻ ሳይሆን እንግዲህ ሩዋንዳ ደም ሲል ጀምራ መታቀርባቸው ጥያቄዎች አሉ ሌላው ቀርቶ ያስተውሳሉ ያው በብዙ መንገድ እንግዲህ ያለፉት መሪዎች የሚጠሉበት የሚወቀሱበት ነገር ቢኖርም በተለይ አፍሪካ ህብረት እንዲቆይ ደግሞ የነበሩትን ጫናዎች ሊቢያን ጨምሮ ይደረጉ የነበሩ ጫናዎችን ቀደም ሲል የነበረው አቶ መለስ ዜናዊ በአደባባይ ደርግንም ኃይለ ስላሴንም ብንጠላ ነገር ግን አፍሪካ ህብረትን በተመለከተ ደግሞ የሰሩት ትልቅ ስራ እውቅና መስጠት አለብን እኛም በእኛ ጊዜ የአፍሪካ ህብረት ከኢትዮጵያ ተነስተው አይደም የሚል ዲፕሎማሲያዊ ትግል የተደረገበትና ያ ተቀባይነት ያገኘበት ነው ዛሬ አፍሪካ ልማት ባንክን እንግዲህ እንደለመዱት በተረኝነት ስሜት ማንንም እንደፈለጋቸው እየተፈጠፉ አገርን ህዝብን ያዋረዱ ለመቀጠል ፍላጎት ያላቸው ሰዎች ብድር አለመፍቀዱን ተከትሎ እንግዲህ እሱንም እንደለመዱት ያው የአፍሪካ ዓለም አቀፍ ዲፕሎማቲክ ጥበቃ ያላቸውን ሰዎች ላይ የሰነዘሩት ጥጋብ ውጤት ነው እንግዲህ ይሄን ችግር ያመጣው ሩዋንዳ ተመሳሳይ ክሳቸው አለውና የወደፊት ያገሪቱ ሁኔታ እጅግ ወደ ተወሳሰበና ችግር ውስጥ እየገባ ስለሆነ ቀደም ሲል እንግዲህ ያነሷቸውን የመፍትሄ ሐሳቦች ሁላችንም ጆሮአችንን ከፍተን ማዳመጥና እኔም የመፍትሄው አካል ነኝ የሚለው በተለይ ደግሞ ከሳሃራ በታች ያሉ ሀገሮች በዚህ አመት የላኩት የውጭ ምንዛሪ እጅግ በጣም ዲያስፖራዎች በከፍተኛ ደረጃ የጨመረበት ወደ ኢትዮጵያ የሚላከው 16% ጭማሪ ያሳይቷል የሚል መረጃ እየወጣ ያለበት ሂደት ስለሆነ ለነገሩ ትኩረት መስጠትና የባህል ወቅትም ስለሆነ ይሄንን ነገር ልብ ብሎ ማየት እኔ ምን ማድረግ ይችላልው ለአንድ ብር ለሁለት ብር ልዩነት ብዬ ይሄ ዶላር ወደ መንግስት ጋር እንዲገባ አልፈልግም ሚል በመላው ዓለም የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ይሄንን ማድረግ ከቻሉ በቅርብ ጊዜያት የበኩላችንን ተጽዕኖ መፍጠር የሚቻል ይመስለኛልና ወደፊትም እንግዲህ በሌሎች ወቅታዊ ጉዳዮች እንወያያለን ያመጡ የመጨረሻው ውይይታችን ነው እንግዲህ አመት ያድርሰን በቀጣይ እንደምንገናኝ ተስፋ አደርጋለሁ ለነበረን ቆይታ ከልብ አመሰግናለሁ ዶክተር አክሎክ እንደተለመደው አቶ ሀብታሙ በተሰብከንም ታዳሚዎችንም እንኳን ለአዲሱ የፈረንጆች የዘመን መለወጫ ወቅት አደረሳችሁ ለሀገራችን ሰላምና ፍትህ ይከሰትላት የሚለውን ምኞቴን ለመግለጽ ፈልጋለሁ ከአንተ ጋር ያደረኩት ውይይት ለእኔ ጠቃሚ ሆኖ ነው ያገኘሁት እንግዲህ ሌሎችም እንደው አዳምጠው የችግሩ መፍትሄ አካል ይሁን እንጂ ችግሩን አናባብስ ወደሚለው ብንሸጋገር ደስ ይለኛል የሚለውን አቀርባለሁ በጣም አመሰግናለሁ አቶ ሀብታሙ ከልብ አመሰግናለሁ ዶክተር አክሎ መልካም ጊዜውን ለው በድጋሚ አሜን ደህና ቆይልኝ አሜን እግዚአብሔር ይስጥልኝ ክብራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ መስጋ
ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።